እንግዲያውስ ጓደኞቼ ከዚህ በላይ እንዳልኩት ማስታወቂያው ላይ ለመግለጽ እንደ ፈለኩት እዚህ ላይ በጣም ብዙ አፕሊኬሽኖች አሉ። በጣም ዩዝፉል የሆኑ አፕሊኬሽኖች አሉ። ከነሱ መካከል አንደኛው ሲቪ መስሪያ አፕሊኬሽን ነው። በጣም የሚገርምና ሲምፕል የሆነ በቀላሉ የሚገርም ሲቪ መስሪያ ነው። ምንም ሰዓት አይፈጅም፣ ጊዜ አይፈጅም። ምንም የኮምፒውተር ምናምን መጠቀም አያስፈልግም። በስልኮ እዚሁ ጋር ኤዲት አድርገው እዚሁ ጋር በፒዲኤፍ መልኩ ሴቭ የሚያደርጉበት አፕሊኬሽን ነው። ዛሬ እሱን እጠቁማችኋለሁ። ተከታተሉኝ። ኦኬ፣ እዚህ ጋር እንደምታዩት ኢንተሊጀንት ሲቪ ይላል። አፕሊኬሽኑ እሱ ነው። እንዴት ማግኘት እንችላለን ለምትሉ ጉግል ፕሌይ ላይ በመግባት ኢንተሊጀንት ሲቪ ብለው በመጻፍ ይሄን አፕሊኬሽን ሊያገኙት ይችላሉ። አፕሊኬሽኑ በጣም ቀለል ያለና በጣም ደስ የሚል ፊቸሪንግ ያለው ነው። አዲስ ሲቪ ለመስራት በጣም ብዙ ነገር ነው የሚያስፈልገው። እንደሚታወቀው በጣም አዲሽናልም ሌላ አንተ የረሳኸው ማካተት የሚኖርብህ ነገር ግን ያላካተትካቸው አንዳንድ ነገሮች ቢኖሩ እዚህ ላይ ልታገኛቸው ትችላለህ። ከዚህ ላይ እንደምናየው ፐርሰናል ዲቴል፣ ኤዱኬሽን፣ ኤክስፒሪየንስ አለ፣ ስኪል አለ፣ ኦብጀክቲቭ አለ፣ ሪፈረንስ አለ፣ ፕሮጀክት ከስራ ፕሮጀክት አለ፣ ከቨር ሌተር አለ። ብዙ አድ ማድረግ እዚህ ላይ ያልተካተቱ ነገር ግን መከተት ያለባቸው አሉ። አሁን እዚህ ጋር አዲሽናል ኢንፎርሜሽን አለ፣ ላንጉዌጅ አለ፣ ፐብሊኬሽን አለ፣ አክቲቪቲ አለ፣ እዚህ ጋር አቺቭመንት ኤንድ አዋርድ አለ። እነኚህን እዚህ ጋር ሲግኒቸር አለ፣ እዚህ ጋር ፍርሚያ ምናምን ነገር የሚያስፈልግ ከሆነ ሲቪ ላይ እያንዳንዱ አለ። ደግሞ እዚሁ ጋር በስተግራ ደግሞ እንዴት መጠቀም እንደምችል እያንዳንዱን ኢንፎርሜሽን ቁጭ አድርጎታል። እና እነሱን በመጨመር ሁሉንም አንድ በአንድ ማለት ፐርሰናል ዲቴል ምሳሌ አሁን እዚህ ጋር ኔም አለ፣ አድሬስ አለ፣ ኢሜል አለ፣ ፎን አለ፣ እዚህ ጋር ደግሞ ፎቶ አለ። ከነኚህ ሌላ ፐርሰናል ዲቴል ሌላ መከተት ያለ መጨመር ያለባቸው ነገር ካለ እዚህ ጋር አድ የምትል በተን አለች። እሷን በመጨመር እዚህ ጋር ዴት ኦፍ በርዝ አለ፣ ናሽናሊቲ አለ፣ ማርሻል ስታተስ አለ፣ ዌብሳይት አንዳንድ ዌብሳይት ካለ ዌብሳይትን ፌስቡክ ሊሆን ይችላል፣ ትዊተርህንም እዚህ ጋር ካለ ሊንኩን እዚህ ለመጣል ይችላል። እዚህ ጋር አድ በማድረግ እዚህ ላይ ያልተካተቱ ነገር ግን መካተት ያለባቸው ምሳሌ እዚህ ላይ ሌሉ ልክ እንደ ጀንደር፣ ኤጅ፣ ሄልዝ ስታተስ ምናምን አሁን እዚህ ላይ ያሉ እነሱን እቺ ክሪኤት የምትል በተናለች እዚህ ጋር እሷን በማለት እዚህ ጋር ኤጅ ከፈለግ ኤጅ እያል አሁንም ሌላ እዚህ ጋር ምን ነበር ያልነው? እዚህ ጋር ጀንደር በቀጣይ አሁንም ሌላ አድ እዚህ ጋር ሄልዝ ስታተስ ክሬት አሁን እነኚህ እዚህ ጋር ክሬት ያደረግንባቸው የጨመርንባቸው እነኚህን ሁሉን ኦን በማድረግ እየተመለስ እዚህ ጋር ፐርሰናሊቲ ላይ ያለው እዚህ ጋር አድ እያል እነኚህ ናሽናሊቲን ኦን አሁንም እዛው ጋር ተመጣጣለ ማርሻል ስታተስ ኦን እዚህ ጋር ዌብሳይቶች ከፈለግ እዚህ ጋር ትዊተር አለ፣ ፌስቡክ አለ፣ ፌስቡክን እዚህ ጋር ሌላ ዌብሳይቶች አሉ እነሱን አድ። ከዛ ምን ታደርጋለህ? ከዚህ ጋር ከፉል ኔም ከሚለው ትጀምራለህ። ስምን ትጽፋለህ፣ እዚህ ጋር አድሬስን ትጽፋለህ፣ እዚህ ጋር ኢሜልን ትጽፋለህ፣ እዚህ ጋር ስልክህን፣ እዚህ ጋር ዴት ኦፍ በርዝ ትክክለኛውን፣ እዚህ ጋር ማርሻል ስታተስ ሲንግል ኦር ሜሪድ ነው የሚለው፣ ናሽናሊቲ ያለ ዌብሳይት ካለ ዌብሳይትን፣ ፌስቡክ አድሬስ ካለ ሊንክህን፣ የፌስቡክ ሊንክህን፣ እዚህ ጋር ትዊተር አድሬስህን፣ ስምህን፣ እዚህ ጋር እድሜህን፣ እዚህ ጋር ጀንደር፣ እዚህ ጋር ሄልዝ ስታተስ፣ እዚህ ጋር ደግሞ ፎቶህን ታስገባለህ ማለት ነው። ሴቭ ትለዋለህ። ሁሉ ነገር አለቀ ማለት ነው። እና ሪአሬንጅመንት ደግሞ አለ። ምሳሌ አሁን አንደኛ ላይ ፐርሰናል ዲቴል አንደኛ ላይ ማድረግ ከፈለግ ድራግ በማድረግ አንደኛ ላይ ማድረስ ትችላለህ። ሪፍራንስ ሁልጊዜ መጨረሻ ላይ ነው የሚሆነው። ፕሮጀክት አለ፣ ስኪል አለ፣ ኤዱኬሽን አለ፣ ኤክስፒሪየንስ አለ፣ ኦብጀክቲቭ አለ። ምሳሌ አሁን ፐርሰናል ዲቴል ከዛ ኤዱኬሽን ነው የሚሆነው፣ ከዛ ስኪል ነው የሚሆነው፣
ከዛ ኤክስፒሪየንስ ነው የሚሆነው። ከዛ ኦብጀክቲቭ፣ ከዛ ፕሮጀክት፣ ከዛ ሪፈረንስ። አሬንጅመንቱ እንደዚህ ቢሆን አሪፍ ነው። እሱ አንተ ላይ ነው ዲፔንድ የሚሆነው፣ አንተ እንዴት አሬንጅ ማድረግ አለብኝ የሚለው ነው። ቪዲዮ እንደተመቻችሁ ተስፋ እናደርጋለን። ቪዲዮ ከተመቻችሁ ሼር፣ ላይክ እና ኮሜንት መስጠታችሁን እንዳረሱ። እንዲያውም ቻናላችንን ሰብስክራይብ ማድረግ እንዳይረሱ፣ አዳዲስ ነገር እንዲደርሷችሁ